በስማአም ወሎ መንፈስ ቅዱስ አህዶ አምላክ አሜን ከኤብሮን ሚዲያ ነው ዛሬ የግብረ ክርስቶስን ታሪክ ይዘንላችሁ መተናል ተከታተሉ አንድ አምላክ በሚሆን በአቦል መንፈስ ቅዱስ ስም አምነን በእግዚአብሔር አጋዥነት የቁስጥንጥንያ ንጉስ የቴዎዶስ ልጅ የእግዚአብሔር አገልጋይ የሚሆን የገብረ ክርስቶስ ታሪክ እናገራለን ቴዎዶስም እግዚአብሔርን የሚወድ ነበር እንግዳም የሚቀበል ለድሆች ለጦም አዳሪዎች ባሎቻቸው ለሞቱባቸው እናት አባት ለሞቱባቸው ምጽዋት ያደርግ ነበር ቁርባንም መስዋዕት ያቀርብ እግዚአብሔርን የሚያገለግል ነበር ሚስቱም እንደ ሱ እግዚአብሔርን የምትፈራ ደግ ሴት ነበረች ስሟ መርኬዛ ይባላል ንጉስ ቴድሮስና ንግስት ባለቤቱ መርኬዛ በመንግስታቸው ላይ ስላልነበራቸው ብዙ ዘመን እያዘኑ ይኖሩ ነበር ሚስቱ መርኬዛም ንጉስ ቴዲዮስ ንጉስ ቴዎዲዮስ አለ ጌታዬ ከኛ በኋላ ስማችንን የሚያስጠራ መንግስታችንን የሚወርስ ደስ የሚያሰኝ ልጅ ይሰጠን ዘንድ ፈጣሪያችን እግዚአብሔርን እንለምነው አለችው። አሁንም ተነስ ወደ ኢየሩሳሌም እንሂድና ለፈጣሪያችን ለእግዚአብሔር እንሳል! ልመናና አቅርብ ፈጣሪያችን የለመኑትን የሚሰማ የሚረዳ ሁሉን ቻይ ነውና ንጉሥ ቴዎዶስና ንግሥቲቱ መርኬዛ ተነስተው ወደ ኢየሩሳሌም በቅራኒው ወዳለችው ቤተ መቅደሱ ገቡ ይህችውም ያለም መድኃኒት ዳግማ ያዳ ኢየሱስ ክርስቶስ የተሰቀለባት ጎልጎታ ናት በዚያም ቦታ ተንበርክከው አይናቸውን ወደ ሰማይ አቅንተው ደረታቸውን እየመቱ እያለቀሱ እየጮሁ መላልሰው ልመናቸውን አቀረቡ ለእግዚአብሔርም ስለታቸውን ተሳሉ እግዚአብሔርም ልመናቸውን ሰምቶ የልባቸውንም ሐዘን አይቶ ልመናቸውን አላቀለለም እምነታቸውንም ቸል አላለም ጻድቃንን አይጠላቸውም ተብሎ እንደ በእርግና ዘመናቸው ማዛ ሃይማኖቱ እግዚአብሔር ከፈጠረው ከምድረ በዳ አበባ ይልቅ የሚበልጥ ደስ የሚያሳኝ ልጅን ሰጣቸው ንጉስ ቴዎዶሲዮም ልጁን አብደል መሲህ አለው ትርጓሚውም ገብረ ክርስቶስ ማለት ነው አባቴ ና እናቱ መርኬዛ እግዚአብሔር ልመናቸውን ሰምቶ ደግ ሊ ስለሰጣቸው ደስ ብሏቸው እግዚአብሔርን አመሰገኑ ልጁም አድጎ ለትምህርት በደረሰ ጊዜ አባት እናቱ ወደ ትምህርት ቤት ይወስዱት ዘንድ ተማከሩ ወደ መምህር ወሰዱት ከትርጓሚው ጋር የነቢያት መጽሐፍ ዳግመኛ የወንጌል ቃል የአዋርያትን መጽሐፍ ስለ ክርስቶስ የተነገረውን ሁሉ ተማረ ዳግመኛም ጥበብ መንፈሳዊ ጥበብ ስጋዊ ህግና ስርዓትን ተማረ ፈረስ ግልቢያ አውሬ ማደንንና ጋሻ መመከትን ቀስት ማስረርን ጦር ፍላጻ መወርወርን እንደ እስራኤል ንጉስ እንደ ዳዊትም ወንጭፍ ማወናጭፍን ተማረ ሰውን ከፈጣሪው ከምታርቀው ከኀጢአት ብቻ በቀር ሰው ከሚሰራ ሁሉ ያልተማረ የለም አባትና እናቱ ትምህርት ሁሉ እንደ በወቅቱ ጊዜ ፈጽሞ ደስ አላቸው እግዚአብሔርንም አመሰገኑት አባትና እናቱ በሕይወታችን ሳለን ሚስት አይተን ልጃችንን እናጋባው አዱኛውንም አይተን ደስ ይበለን ብለው ተማከሩ ከተወለደ 15 አመት በሆነው ጊዜ የሮሙን ንጉስ ልጅ አጮለት እንደ መንግስታቸውም ታላቅነት እንደ ሀብታቸውም ስፋት ለሰርግ የሚገባውን ሁሉ አዘጋጁ እንደ ክርስቲያን ህግ ሙሽራይቱን አመጡለት ሙሽራውንና ሙሽራይቱን በእመቤታችን በቅድስት ድንግል ማርያም ስም ወደ ተሰራች ቤተ ክርስቲያን አገቧቸው የቁስጡንጡንያው ሊቀጳጳሳት ቴዎፍሎስም ቀሳውስትና ዲያቆናት አስከትሎ መጣው ወደ ቤተ ክርስቲያን ገብተው በሙሽራውና በሙሽራይቱ ላይ የጋብቻን ህግ እንደሚያዘው ፈጸሙ አባቴ የፍሎስም እጅ በራሳቸው ላይ ጭኖ የጋብቻውን ጸሎ ጸለየላቸው ቤተ እስራኤል ከጸኑት ከሊያና ከራሄል የያዕቆብ ዘር እንዳበዛ እግዚአብሔርም ዘራችሁን ያብዛላችሁ ብሎ ባረካቸው በማያያ በማየ አይሃ ጊዜ የላምህን ልጅ የኖህን ጋብቻ እንደ እግዚአብሔር ጋብቻችሁን ይባርክ ታቦተ ጽዮን ስለገባችበት የአቢዳራን ቤት እንደ ተባረከ ቤታችሁ ይባረክ የብዙ ብዙ ሁሉ አትራ ብዙ ብዙ ሁሉ አትራቡ አትጠሙ የጳጳሳቱ አለቃ አባ ቴዎፍሎስ እንደዚህ ባለ ጊዜ የሰሙትን ሁሉ አሜን ይሁን ይሁን አሉ ክርስቲያን ከወጡም በኋላ ወደ ቤተ መለሱ ሙሽራውና ሙሽራይቱን ወደ ጫጉላ ቤት አገቧቸው መንፈቀለሊትም በሆነ ጊዜ ገብረ ክርስቶስ ሙሽራይቱን ወዳለችበት ገብቶ እጇን ይዞ ያልኩሽን ሁሉ ልትፈጽሚ ነይ እንማማል አላት ያላትን ሁሉ ልትፈጽም ቃል ኪዳን ገባችለት ተነስታውም ግንባራቸውን ምድር አስነክተው አይናቸውን ወደ ሰማይ አቅንተው እጃቸውን ዘርግተው ጸሎታ ሃይማኖትን እስከ መጨረሻው በአንድነት ጸለዩ ከዚህም በኋላ ገብረ ክርስቶስ የሙሽርነት ልብሱን አውልቆ ጥሉ ተርታ ልብስ ለበሰ የሚችለውንም ሁሉ ያህል ብዙ ወርቅና ብዙ ከሳጥኑ የያዘ ሙሽራ ሙሽራ ይቶ ወዳለችበት ሄደና ራሷን ሳማት ሙሽራዬ ሆይ እግዚአብሔር ከአንቺ ጋር ይሁን ከጠላት ዳቢሎስ ያድንሽ አላት ሙሽራይቱም እያለቀሰች ጌታዬ ወደ ትሄዳለ ለማንስ አለ አለችው ገብረ ክርስቶስም ለእግዚአብሔር አደራ ሰጥችሻለሁ አላት እኔ ግን ክርስቶስን ልከተለው ሄዳለው የዚህ ዓለም ምድራዊ ሀብትና መንግስት ኃላፊ ነውና አንች ግን የተማማል ነውን መሀላ አስቢ ያን ጊዜ ፈጽማ ዝም አለች ከመሄድም ልትከለክለው ስላልቻለች ምንም አልተናገረችም ከሱ ጋር የገባችውን ቃል ኪዳን አስባለችና ያን ጊዜ አባትና እናቱ ሚዜዎቹ ወዳጆቹ አገልጋዮቹ ተኝተው ሳለ በሌሊቱ ወጣ ከእግዚአብሔር ከሙሽራይቱ በቀር ማንም ማን ያየ የሰማ የለም ከእግዚአብሔር ከዚህም በኋላ ጎዳናዬን አቅናልኝ የምሄድበትንም ጎዳና ምራኝ ባንታ ምኛለሁና አቤቱ ፍቃድህን ለመስራት አብቃኝ ፈጣሪ አንተነህና ቅዱስ መንፈስም ወደ ጽዮን ቦታ ይምራኝ እያለ መንገዱን ሄደ ሲሄድም ከባህር ደረሰ በዚያም መርከብ አገኘ በመርከቢቱም ወደ አርማንያ ሊወስደው የሚወዱ ሰዎች ነበሩ መርከበኞቹም የንጉስ ልጅ እንደሆነ አላወቁም ነበረ ገብረ ክርስቶስም ወንድሞቼ ሆይ ከእናንተ ጋር ሄድ ዘንድ ተቀበሉኝ ዋጋችሁንም ሰጣችኋለሁ አላቸው ዋጋቸውንም ተቀብለው ወደ መርከቡ አገቡት በነጋም ጊዜ አባቱ መኳንንቱንና መሳፍንቱን አገልጋዮቹን አስከትሎ ደስ እያለው ሄደ ልጁም ልጁን ያይ ከእርሱም ጋር ደስ ይለው ዘንድ ወደ ጫጉላ ቤት ገባ እናቱ መርኬዛ ወይዛዝሮቶቹን ልጃገረዶች አስከትላ ከሙሽራውና ከሙሽራይቱ ጋር ደስ ይላል ዘንድ መጣጅ ወደ ጫጉላው ቤት በገቡ ጊዜ ከሙሽራይቱ በቀር ሙሽራውን አላገኙም ልጃቸውን ባልሽ ወዴት አለ አሏት ሙሽራይቱም እያለቀሰች ማንፈቀለሊ ሲሆን ወደ እኔ ገባ ፊቱም እንደ ፀሐይ እያበራ ነበር አለቻቸው ያን ጊዜ ደንግጬ ከምድር ላይ በግንባሬ ወደቅኩ በእጁ ይዞ አነሳኛት ትፍሪ ተነሺ እንጸሌ አለኝ እኔም ተነስቼ ከሱ ጋር ጸሎት አደረገው አስሩ ጣቶቹ እንደ ፀሐይ እግሩን እንደ ፀሐይ እግር አይኖቹም እንደ ሙሉ ጨረቃ ሲያበሩ አየው ጸሎቱንም ከፈጸምን በኋላ እኔና ማለኝ በጎ ስራንም ሰራ ዘንድ አዘዘኝ እሱ ግን የሚያንፀባርቅ የሙሽራይቱን ልብስ ከላዩ ላ አውልቆ ጥሎ ተርታ ልብስ ለበሰ ራሴንም ስሙ እግዚአብሔር ከአንቺ ጋር ይሁን ከአንቺ አይለ ያለኝ እኔም መልሼ ወዴት ሄዳለ ብዬ ብጠይቀው መሐላሽን አስቢ አለኝ ያን ጊዜም ዝም አልኩት ልከለክለው አልቻልኩም ያን ጊዜ በችኮላ ከእኔ ተለይቶ ወጥቶ ሄደ እኔም እስካሁን እንደምታዩኝ እያለቀስ ኋደርኩ አባቱ ቴዎዲዎስ እናቱ መርኬዛ የሙሽራይቱን ነገር በሰሙ ጊዜ በግንባራቸው ከመሬት ላይ ወድቀው ልብሳቸውን ቀደው በራሳቸውም ላይ አመድ እየነሰነሱ ፊታቸውን በጥፍሮቻቸው እየነጩ ደስታቸውን ወደ ሀዘን ዘፈናቸው ጫማቸውን ወደ ለቅሶ ቀየሩ ከዚህ በኋላ ንጉሥ ቴዎዲዮስም አምስት መቶ አገልጋዮቹን አዘዘ የአማረ የክብር ልብስ ሸልሞ የወርቅ ዝናር ራስ ለእያንዳንዳቸው ብዙ ወርቅ ብዙ የከበረ ልብስ ለመንገድ የሚያሻቸውን ሁሉ ሰጥቶ አምስት መቶ አገልጋዮች አዘዘ ንጉሥ ቴዎድዎስም እነዚህ የአምስት መቶ አገልጋዮች ይህን ሁሉ ገንዘብ ይዛችሁ ሁለት ሁለት ሆናችሁ በየአገሩ ባህሩን መርከቡን ቆላውን ደጋውን ሜዳውን እንደ ነጋዴ ሆናችሁ ሂዱ ልጄ ያለበት ግንብ ቢሆን ተራራ ኮረብታም ቢሆን እንደ ዋሊያ ሆኑ እንደሚበራ አሞራ ፍጠኑ ወደ ኋላችሁ አትመለሱ የጨው ድንጋይ እንደሆነችው እንደ ሎጥ ሚስት በመንገድ አትቁሙ በየሀገሩ በየመንደሩ በየደረሳችሁበት ሁሉ ለድሆች ለጦማዳሮች ባሎቻቸው ለሞቱባቸው ሴቶች ወላጆቻቸው ለሞቱባቸው ልጆች ምጽዋት እየሰጣችሁ በገባችሁበት በደረሳችሁበት ሁሉ የአይኔ ማረፊያ ያልኩትን የምወደውን ልጄን ዜና ጠይቁ ከእናንተም ልጄን ያገኘ ሰው ቢኖር እውነት እነግራችኋለሁ እስከ መንግስቴ እኩሌታ ሰጠዋለሁ ከዚህ አለ ብሎ ወሬውን ለሚነግረኝም ብዙ ገንዘብ ሰጥቼ ከኔ በታች ባለሙሉ ስልጣን አድርጌ ሾመዋለሁ አላቸው ከዚህም በኋላ ንጉስ ቴዎዲዎስ እንግዲህ ወዲህ እኔ እንደ ነቢዩ ኤርሚያሶኜ ለራሴ ውሃ ማን ይሰጠኛል ለውድ ልጅ ሌሊትና ቀን አለቅስለት ዘንድ ለአይኖቼ የእንባ ምንጭ ማን ይሰጠኛል ላለው ዳግመኛ እንደ ዳዊት ሆኜ ሌሊት አልጋይን በእንባይ አጥባለሁ መኝታይን ማርሳለሁ ለአይኖቼም እንቅልፍን ለቅንድቦቼም ሽልብታን ለጉንጮቼም እረፍትን አልሰጣቸውም የአይኔ ማረፊያ የሆነ የወተወደደ ልጅን በማየት የእግዚአብሔርን ደስ እስኪያሰኘኝ ድረስ ወደ ዙፋኔም አልወጣም አለ እናቱም መርኬዛ እግዚአብሔር የሰውነቴን ጭንቀት የልቦናዬን ሀዘን አይቶ ልጄ ወደ እኔ እስኪመለስ ድረስ በህይወት ሳለው አመድ ምንጣፌ ይሁን ብሞትም መግቢያዬ እሱ ነው እያለች እያለቀሰች በአመድ ላይ ተቀመጠች ወስባሀት ለእግዚአብሔር ወላዲቱ ድንግሎ ለመስቀሉ ክቡር ክፍል ሁለት ይቀጥላል ነው ተከታተሉ Thank mm -hmm. you.